ሁለቱን አይኖችን ሊያጠፋስባል ሁነት ነው ሁነት ነው ይቲን ፓርት አይደለም አይኔ እንደዚህ ቦታ ላይ ይያለ ይያለ አይኔ ይፈዛል ሁነት ነው በጣም አይታየኝ ወደ አንድ ወርከ ስምቅ ነው ይቀራ አይኔ አለ ይፈዛል በድንገት ነው ተይተ ስትነሳ አይኔ አይኔ ነው ወደ በህይወት የሚሆነው ሐክሞች ያሉ ነገር አለ አይኩሞ ታይቶ አይቻልም ብለዋል አሉ ነው ወለዚህ ይችላል የኛ ጌታ ለጌታ ክብር አምጡስ በዛ ምክንያት አለኝ ጌታ አይለም ከየት እንዳነሳኝ ራሴ ነው ገል የተረሳ ቢመስል ቢናቅም በጊዜው እጆቻችን ከፍ አድርጎና ተናገር ሃሌሉያ መስኪኑን ሲረዳ ሲያበረት እርማን ነቢግሩም ስለ እውነት ከአንድ ወር ከስምንት ቀን በኋላ ይሄ ሰው አይኑ ኑራ እንጂ አይ ስጋት ላይ ነበር ይሄ ነው አይደለ አይኑ በቦታው ይያለ አይ በዛው ሳትሞት ሳትፈወስ ትሞት ነበር አሁን እንደው መታረጋው ሰላም በለኝ አሁን መቶ አሁን መፈወስ ይቻላል አሁን መፈወስ ይቻላል አሁን መፈወስ ይቻላል እንደው መታረጋው ሐክሞች ያሉ ስጋት እኔው ይጸልያለሁ ነገት ይሰማል አባት እግዚአብሔር ሆይ ጸልይ ሰለኝ አንተ አሳይተኛል አሁን ጤናው ይመለስ አሁን ሰላሙ ይመለስ ነርቮች እስተያከሉ ሲስተም እስተያከለ ቤቴ ሙሉ ይሁን ህይወቴ መልካም ይሁን ይጠፋ ምርኮ ሁሉ ይመለስ ጌታ አንተን ያስገረመ ነገር ሙሉ ይቀየረ ፍጹም ተፈውሶ ይቀር በጌታ በኢየሱስ ስም አሜን ይድና ቸካ ጌታ ናመስግኑ ይችላል ዛሬ እዚህ እንኳን መጡ ዛሬ እዚህ ባይመጡ ድርሶ ላይ አንድ ኃይሌ ላይ ሁለት አንድ አይኒ ጨፍንስ እንድትሆን ጌታ ምንጭ ነው አሳየኝ እስቲ አሜን አንድ ሰላም ይበልኝ ሰላም ይበልኝ አይኒክ ፈስ እስጌታ ሆይ ጌታ ሆይ ስሜ ይባረክ ስሜ ይባረክ ስሜ ይባረክ ስሜ ይባረክ ዛሬ ዛሬ እኔ እዚህ ቦታ መጥቻለሁና እዚህ ቦታ መጥቻለሁ ባለቤቴ ብትሆንም ባለቤቴ ብትሆንም አትሞትም አትሞትም ያማታ እሷን ምን የሚያማት አንድ ሆድ ኬዝ አለ እንትን የጽንስ ኬዝ አለ ልጅ የላት ሁለት ደግሞ እግሯን ለጌታ ልልታ ጭብጨባ የሚገባው ለጌታ አለ ወይ ክብር የታልስ አቤት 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 ሃሌሉያ ነበር የሚሆነው እኔ አሁን ነው ባይኔ የማየው ጌታ አሳይቶኛል አንድ ሰው ተፈወሳለች ከጥሎ ኃይሌ ለኃይሌ ላቻሜ ላቻሜ እኔ ነው የሚያሳድገው በትሩ ላቻሜ ነው ላቻሜ ጉባኤ ለጌታ ክብር ያመጣል ለጌታ ክብር አመስግኑ ደስ ያለው ለጌታ ክብር ለታ ከዚህ በላይ ገባ አሜን አሜን ሃሌሉያ ይችላል አባታችን እድሜ ይሄዳል በዚህ ድመ ትወልዳለ ይከብዳል አሁን ቀላል ነው ላቻመን አልተናገረ ከጌታ ነው ሰማው ባለቤቱን አይዩት ምን እንደሚያማጭምር ጀግና ሰው ነበር አይደለም በመስሪያ ቤት ጀግና ሰው ነበር እውነት ነው በወንበሪ አንድ ቀን ግፍ አልሰራማ HR ነው ይሰራ አይደለ
በመስሪያ ቤት ቦታ ምን ነበር የሰሩ? አስተዳደር እ? የሰው አስተዳደር አው እንደም በመጨረሻ ጥረታ አጥረታ ወጥዋል አሁን ጥረታ አሁን ጥረታ ወጥዋል ሽማግሌ ሳይሆን ጌታ መሰከረኛል ግፍ አልሰሩም በህይወት ግፍ ትፈራለ ግን ልጅ ዛለዚህ እንኳን መጡ እዚህ ከፊትቦክ በርካታ ሰዎች አሉ እዚህ አምስት አምስት የቆዩ ሰዎች አሉ እና ጸልይ ሳትን ጌታ ጠርቶ ዘወሰደኝ ስለ ወንድሜ ያሳየው ከሞት አመለጠ እቤት ያለችላቸመን አየው ላቸመን ብቻ ያሳደክ አትሞትም እኔ ዛሬ ዘለለው አንያን ጤና ይመለሳል ጤና ይመለስ ይመለስ ታሪክ ይቀየር አሜን ይሳ ዶክመንት ይዛህ ታለ ዶክመንት ይዛህ ንጻ ያወጣላለ ጌታ ክብር አምጥ እስቲ ደግማቹ አሁንም የሚገባው ለልታ ጭብጨባ ክብር ከዚህ በላይ አባቴ እግዚአብሔር ሆይ እኔ ዋፈውሻለሁ አሜን ዘውዴ ለጌታ ክብር ጭብጨባ ለልታ ደስ ያለው ሰው ሃሌሉያ ዘውዴ ነህ ዘውዴ እንዴ ነህ ዛሬ እንኳን መጣ አሜን እኔ ብልሲ እኔ ከዚህ በኋላ የወንጌል አስተማሪ እንጂ የቀለም አስተማሪ ብቻ ወኝ አልሆንም ያንተ ስራ ምንድነው እርስማምር ነህ እርስማምር ነኝ ጌታ ነው መስግረው ይችላል ሰይጣን ይሰማል እጅን ያርክ ሊጋቁኝ በል ሊጋቁኝ ዶክመንተስቱኝ ዋ ከለከለው አይደለም ለጌታ ክብር ለልታ ጭብጨባ ደስ ያለለታ የሚፈታው ጌታ ክብር የዜማ ጊዜ ደረሰ ያለቀሰው ባውታበሰ ኢየሱስ መጣ ወደሱ አላቶቹ ማገለበሱ ጭብጨባ ሾልጂ ነብይ ጉርሜ ኢየሱስ ሶት ተነስተበታል ይገርምነው ከለከለ አይደለም ዘጠኝ አመት የተማርኩበት የዲግሪ ወረቀት ታግዶ እስከዛሬ ላንዴ ለመጨረሻ አንተ ገመጣሁት ከደሞ ሊታገድ ግሬን ከተማክ ዘጠኝ አመት ነው እስካሁን ዶክመንት ተካልክሎ መግቢያም ወጫጥቼ መጨረሻ እዚህ ደርሼ በቃ ሁሉ ነገር ያክቲሞ ነው እዚህ መጣሁት በቃ አጎቴን ታውሽኔ ተረፍቼ ወሳ ነገብቼ አጎቴን አጫው እና ወደዚህ አሁን ቆይ ታማልደኛል ባክን ብዬ ነው መጣሁት ቆይ እኔ ምን አሁን ከነጋ በኋላ ታዲያ ተይዛችሁ እዚህ ግቢ ገብታችሁ ነው አሁን ነው መጣ ነው አሁን እንደና መጥቶ ነው ይሄ ዶክመንት ይለቀቃል አሜን አሜን ነገር ይስተካከላል አሜን በተለይ ባንቴ ላይ በኋላ ከፈለክ ስማቹ አሳውቃለሁ አራት ሰዎች ተነስተውባል እነት ነው ምልክ አራት ሰዎች ነው ማየው እንዲህ ይሆና አሜን እጂ እንዲርክ አርግዘ በቁጣ እንዲርክ ለምስጋና ተመጣላችሁ አሜን አንድ ላይ ቁጭ በለው ሂዶ ጌታ ነው በልልታ በጭብጨባ መስግኖ ይችላል አቤት አቤት አንዴ አይንን ጨፈን አንተም አይንን ጨፈን በኋላ ብዙ ይገባቸዋል ቀና ብሎ አንዴ አይኔን ከፈታ እንደ ምንጩ ነው ጌታ አሳየኝ አሳይቻለሁ በሰፊው ቢያለው ጌታ ከኛ ጋር ነው አባቴ ናቸው ምን ነው የሚያመው ሰይጣን ነው በጣም 10 አመት ሆኗል እንግዲህ ካመው 10 አመት ሞልቷል አው ምን ነው የሚያያዝ ትናንትና ራሱ በጣም ጥሎት ነበር አው በሽታ አስተው ቆይቷል ከወንዝ ነው ያዘው ይከት ከወንዝ ጉባኤ ለጌታ ክብር ያመጣ ለጌታ ክብር አምጣ ደስ ያለው ለጌታ ሃሌሉያ እንዲህ ያልኩ ቦምባ መከፈቴ ነው ለማሳየት እንደመጨ እንዲህ ያ ሲታጠፍ መንፈሱ በኃይል ብዙ መታ አየው ኢየሱስ ከጅሞ ተመጣ እሱ ተይዞ ነው ያለው የ10 አመት ጥያቄ
በአስር ሰከንድ አሁን ይለቃል ጂሰስ ለጌታ ክብር አምጡ እስቲ ደስ ያለው ሰው ደስ ያለው ለጌታ አለ ወይ ክብር የሚያመጣ ኦ ሰይ እጄን ዛንተ ስትመራኝ ለራሴ አላማ ስትለየኝ መልካምነቴ ከውሃ በኩል እንዲህ ያለኩ መንፈሱ በቁጣ ሲመታያ ከዛ ቀን ጀምሮ መንፈሱ ከዚህ ሰው ጋር ያወራል ማታ ማታ ሽት ያዘ ሰው ካለ አማንኛ ሰው አያወራ የት አገር ነው አይችልም የት አገር ነው ወላይታ ወላይታ አማንኛ አይሰማም አይሰማም ይሄ ወላይተኛ ነው ወላይተኛ ነው ጽሑፉ በእንግሊዝኛ ጽሑፍ ነው እንጂ በሁለተኛ እንዲህ ነው የምጻፈው ይሄ ሰውዬ ማታ ማታ መጥቶ ካንተ ጋር ምን ብሎ ነው የሚጫወተው ቢጠይቀው ይሄ ሰውዬ እቺ ስም ነው የሚጠራው አሁን ትሰማለህ አባው አይማሌ ነው ሎካ ነው ሳይኒ ዋኔ ነው ሳይሎ ሽንተና ለነሳከስ ለናንታ አይበይ ዳይዳንታ ያው ክብር ክብር ደስ ያለው ለጌታ አለ ወይ ክብር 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 ታሪከ ታሪከ ኢየሱስ አባይ ታሪከ ክብር ክብር አለ ወይ ታሪከ ታሪከ ኢየሱስ አባይ ታሪከ ኢየሱስ አባይ ኢየሱስ አባይ ማቲ ዶባይ ቶኪ ዶባይ ሞንቺ ዶባይ እሂ ዶባይ ናጊ ዶባይ ታሪከ ታሪከ ኢየሱስ አባይ ታሪከ የታለ ጀምጨባ ለጌታ ታሪከ ታሪከ ኢየሱስ አባይ ታሪከ ሲ ሲ ሃሌሉያ ተባረኩልኝ እሰይ ሰይ አንተ ስለማታም ነው ይሄ ዳይዳንታ ይላል መንፈሱ አንተ ታጋላችሁ ማታ ማታ መጥቶ የሞት መንፈስ ሞት ይላል ለአንዳኑ HIV ካንሰር ብለ እንደሚያወራ ከሱ ጋር በዚያ ሰበብ ይገናኛል እኔ ዳይዳንታ ነኝ ይላል ዛሬ እንኳን ደስ አለ አዎ ሰርታ ኒዋሹ አይነ ዋን አለ ሀችን ዶመዳ ፈጣሳ እሺ ሰሮ ኒዮስ ማና አሜን ኦሳጂ ሰና አሜን ነባይሎዋና ኦጊያን ኩንዳካ ኦያውሬ ተራ አሳ ፖሎ አሳን ዳባ አሳን ካውሺ ገ ኦሊገ ጎንደርሲኒ ተራ ጎንደርሲኒ ተራ ኦሊገ አጋዝኔ አታሳባና ሀጋና አጋው ፋት ፋታና ጋር ያላ ሀናይ ሀናሶ ከዚኖ ኦሊገ ሀናሶ ከዚኖ ኦሊገ ተና በአማቶች ፊት በሰው ፊት ከተላል ሰዎች ጋር ምግብ ይበላው ዋይ ይደጣው እሱ በትም ከመጥቼ ትራንትና ጣለኝ ተሰቃየው ልጅ ያለ ነው አባቴ እግዚአብሔር ሆይ አቸው ማርሳን ዶምዲ ሳዩ ለፍክቻና አሜን አሜን አቸን ዶምዲ አሜን ነቦላን ሳዩ ወተና ነሙለ ፈጣሳ አሁን የዚህ ሰውዬ ፈውስ ተጨንቀ የምናመጣው ፈውስ አይደለም ጌታ ምንጮ አሳይቶኛል መንፈሱ መተብሎኛል አቸው ማርሳን ዶምና አንተ ኩንዳካ ፈጣዳሳ ሳሮንዳ ቻው ቪተራምስ ግኑላቾ ቃል ትገባለ ከዛሬ ጀምሮ ጦንቃይ ቤት ለዓለም ይሄት ቃል ትገባለ ያስቸግረኝ ነው በፊትም ከችግር ብዛን መንፈሱ ማለት ነው አይንን ጨፍን ቆይ አንዴ አይንን ጨፍን ኢየሱስ ጌታ ነው አይኔ ከፈልሲ አሁን ከዛሬ ጀምሮ ጦንቃይ ቤት ለዓለም ቃል ትገባለ እገባለሁ በፊትም ስለተገረኝ ነው እንጂ እኔ ልፈልገል ሰላም በል ሱስ ያስግራ አረ እጫዋል መንፈሱ አዎ ቤት ውስጥ እጫዋል እንዳውራ ዶሮ ነው እንደዚህ ቆይ አንዴ እሺ አንዴ ሰው አንዴ ኢየሱስ ይበልሲ ኢየሱስ አንዴ አይኔን ጨፍንሲ
አንተ በራእይ አይተህ ነው የመጣው? በራእይ አይተህ ነው የመጣው? አዎ። እኔ አይተኸኝም በራእይ? አይቻለሁ። ምን ሲሆን አየህ? እንዲ ወገቤ ውስጥ የሚያቃጥለኝ የውዳ መንፈስ ይመስለኛል። እሱን ስታወጡልኝ እንደዚህ ዛሬ ለጌታ ማን ነው ክብር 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 ላንተ ይሁን አምልኮ ላንተ ይሁን ክብር ላንተ ይሁን ጭብጨባ ላንተ ይሁን ታ ይገባሃልና ጌታዬ ይገባሃልና ይገባል ኢየሱስ ክብር ለታ ላንተ ይሁን አምልኮ ላንተ ይሁን ክብር ላንተ ይሁን ጨብጨባ ላንተ ይሁን ምስጋና ይገባሃልና ጌታዬ ይገባሃል ይችላል የኔ ቀለበት ይታያል እስቲ አንተም ቀለበት ስጠኝ እስቲ የጠውቀኝ ማን ነው ለጌታ ክብር የሚያመጣ እስቲ የተደበቀውን የሚገልጥ መንፈስ ወአይ ለጌታ ክብር ያመጣ ደስ ክብር አምጥ ለጌታ ክብር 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 ኦሆ ይየልበል በል ላውራው እስኪ ለናጌ ጌታ ረገልኝ አለኝ በዞም እንነገር አሳረገልኝ አለኝ በዞም እንነገር ይየልበል ቀለበት ይሄ ከባድ ነው ይሄ ነው የሰጠው አንዱ ነው የምትሆነው እስኪ ከዚህ በኋላ በስ ከዚህ በኋላ ከዚህ በኋላ ከዚህ በኋላ እኔ ማንን ሰው ተጋብዬ በግድ ማን ነው ንሳ ግባ ጌታን ተቀበል በያላቅ በግድ አይደለም ፍላጎቱ ነው የምጠይቀው ይሄ ሰው ግን ፈልጎ ሳይሆን ፈልገ ሳይሆን እሱን ተጨንቆ ነው ያለው አንገት ላይ ያለው ክርሶ እንዳይ አሁን እንክፈትልኝ ሰው ሁሉ ይወቅ ክፈታው ግድ የለም ክፈት እሰይ ጉባኤ ለጌታ ክብር ያመጣል ሰይ ሃሌሉያ ይሄ ሰው ወደ ጌታ ቤት ሲመጣ አሁን እሱ ሲመጣ ያው በጌታ ፍት ከጌታ ያለቀ ነገር ነው ማየው ግን ሰይጣን እኮ አንተን ንብረትን መልስ ሀብትን መልስ ይያለ እኮ ነው አንተ አታውቅም እንጂ በዚህ ድመ ማኪና ነበር አይደለ አዎ ማኪና ከጂ ወጥዋል ቤት ነበር አይደለም አዎ ቤት ወጥቷል ቤትም ወጥቷል ቤትም ነበርም ቤትም ከጂ ወጥቷል ብርም ካስቀመኩበት ያወጣዋል ከኪሴ ውስጥ ይወስድብኛል ከዛ ወዲን የራሱ ቀለበት የተጠቀምኩት እኔ ጠንቋይ ቤት አላቀም ምንም አላቀም ከዛሬ ጀምሮ አንተ ወደ ኢየሱስ አውጥቻለሁ አሜን ለጌታ ለጌታ ሁሉ ሰው በእግሩ ቆሞ ለጌታ ሰይ ሰይ ነገር አለኝ እኔስ ነገሬ አለና መስማ በጣላ ሰፈር ጩኸት አለኝ ለስ ጩኸት እስያን ዘነ ኢየሱስ ይበርሲ ኢየሱስ አንድ ኢየሱስ ሁለት ኢየሱስ የመጨረሻ ኢየሱስ የመጨረሻ ኢየሱስ ናዚጋ በየጊዜው የመጣ አንተ የሚያስጠንቅ ጓደኛክ የሞዝድ ወጥቶንቀ በተራስ ና ያለ የሞዝድ ጓደኛ አሁን ምንም ሳታወራ እጂ እንዲ ያርግ አርግ እንደዚህ አርግ እንደዚህ አሁን ከዚህ በኋላ ለጌታ ሞን ትፈልጋለ አዎ ሁለት እጂን ከፈርክ እግዚአብሔር ሆይ በል እግዚአብሔር ሆይ ስም ይባረክ ስም ይባረክ እኔ ልጅ እኔ ልጅ በዛሬ ቀን ከዛሬ ቀን ወዳንተ መጥቻለሁ ወዳንተ መጥቻለሁ ከዛሬ ጀምሮ ከዛሬ ጀምሮ ዓለምን ዓለምን ሰይጣንን ሰይጣንን ስጋንም ስጋዊን ክጅያለሁ ክጅያለሁ ካንተ ጋር ካንተ ጋር እኖራለሁ እኖራለሁ ከዚህ በኋላ ከዚህ በኋላ በቤቴ ባንዲን እኖራለሁ እኖራለሁ በማወቅም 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 ባለማወቅም ባለማወቅም የሰራውትን የሰራውትን የተኛው ኃጢያትን ኃጢያቴን ድካሜን ድካሜን ይቅርበለኝ ይቅርበለኝ አንተ ጌታ እንደሆንክ አንተ ጌታ እንደሆንክ በልቤ አምኛለሁ በልቤ አምኛለሁ በአፌ መሰክራለሁ በአፌ መሰክራለሁ በአፌ መሰክራለሁ በአፌ መሰክራለሁ ስምህንም ስምህንም በሕይወት መዝገብ በሕይወት መዝገብ መዝግብልኝ መዝግብልኝ በጌታ በኢየሱስም በል በጌታ በኢየሱስም አሜን በል አሜን ጉባኤ ለጌታ ክብር ለጌታ የሚገባው ደስ ያለው ለጌታ ኦማቹ ክብር አምጡ ለጌታ ክብር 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 ነገር አለኝ እኔስ ነገር ነገር አለና የሚወራ ጩኸት አለኝ እኔስ ጩኸቴ ጩኸቴ በሰባተኛው ቀን ይፈርሳል ቅጥር ሃሌሉያ
ደቂቃ ያንን ሰጥቷል እኔ ይሄን ልስጥክ ሰይ አንሷኔ እኔ የኢየሱስ ነኝ ይልም እኔ የኢየሱስ ነኝ እሺ በእጃችሁ ያለው ውሃ ከፈርጓ አንዴ ወደ ላይ ከፈርውሰ አባቴ እግዚአብሔር ሆይ በዚህ ውሃ ላይ ቃል አውጣለሁ አሜን ጨለማ ሁሉ ይሰበር ይሰበር ጤናችሁ ሙሉ ይመለስ ይመለስ ታሪካችሁ ይቀየር ይቀየር ወደ ላይ ከፈርውሰ አንዴ ባላችሁ ቦታ ላይ በያዛችሁ በዚህ ውሃ ላይ የጌታ መንፈስ በኢየሱስ ክርስቶስ ይሞላ አሜን ጨለማ ሁሉ ይወገድ ይወገድ ለአንዳንዶቻችሁ ፈውስ ይሁን አሜን ጸጋ ይሁን አሜን አዋጅ ይገልበጥ ይገልበጥ እሺ በኢየሱስም ብላችሁ ጠጡ ወሆን በኢየሱስ ይዋ ተጣንተ ታሪክ ተቀየረ አንተ አሁን ነፃ ወጣሃል መንፈሱን ካንተ መጥቻለሁ ሂድ ጌታ ናምስ ግን ወበልልታ በጭብጨባ